بزين متمتعوا عشان ماذا؟ أوه سلازي زي كبابي من طبقاتي. عندهم لمن زي أنا صورنا من طبقاتي. هي كويس وبر عندهم. أنا من شجرة عندهم أتريل من زي شو؟ ምን አስጨነቀሽ? ዛሬ እኮ ምንም ነገር አናደርግም። ማንነቷን ለማወቅ ብቻ ነው። እሺ ከዛስ? ከዛ ነገ ቀስ ብዬ በዛዴን የምትዋወቃት። እሺ ግን አንቺ እርግጠኛ ነሽ አይደል በዚህ በኩል ነው የምትመጣው? አዎ በዚህ በኩል ነው የምትመጣው። ቆይ ለያቱ ነው። ታዲያ ወዴት ነው የምትሄጂው? ወደ ሰው ቤት ልትገቢ ነው? ምንምማ መልስ ሊሆን አይችልም። ቆይ ለምንድን ነው የሻይ ቡና ስራሽን የተውሽው? ፍቅረኛሽ ሳሚስ? ሳሚት እንዳለን ይባላል። እንዴት ነው ማታቂው? በዛ ላይ ደግሞ የቢሮ ሰዎች እናንተ ጋር ሻይ ቡና ለማለት ሲመጡ አንቺም ሳሚም የላችሁ። እንደገና እንደ ድንገት ተሰወሩ ሁላችንም ነን የደነገጥነው። በቅርቡ ነው ምሱም እንመለሳለን። ታዲያ አንቺ ይህን ሚስጥር ለማንም እንዳትናገሪ። ምስጥርሽን ለማንም እንዳልናገርብሽ ከፈለግሽ ሁሉንም ነገር ለኔ በዝርዝር አስረጂ። እሺ ምንድነው መስማት የምትፈልጊው? ሁሉንም ያንቺና የሳሚን ታሪክ ከመጀመሪያ ጀምሮ አሁን እስካለው ድረስ ንገሪ። እኔና ሳሚ ሻፍለታችንም የክፍለ ሀገር ልጆች ነን። ማለትም የሚዛን ተፈሪ ልጆች። ሚዛን ተፈሪ ማለት ሚዛን ቴፒ ዩኒቨርሲቲ ያለበት ቦታ ማለት ነው? አዎ። እሺ ቀጥይልኝ። እኔና ሳሚ ከልጅነታችን ጀምሮ ነው የምንተዋወቀው። እኔ ደግሞ ለቤተሰቦች አስቸጋሪ የሚባል አይነት ልጅ ነበርኩ። ያው ከቤት እንዳይጠፋም አይደል የሚባለው። እንደ እድል ሆኖ ደግሞ እኛ ቤት በጥባጭ ነው የነበርኩ። እሺ ወላጆቼ እኔን በመውለዳቸው እስኪጸጸቱ ድረስ አሰቃያቸው ነበር። ሳሚሻ ደግሞ በትምህርት ቤታችን ውስጥ አለ የሚባል ጀንትል ተማሪ ነበር። ኩሩ በቃ ይሄ ቀረ የማይባለው ታላስበው ተማረኩለት። ቢገርመው የፍቅር ጥያቄ ያቀረብኩለት ነኝ ነበርኩ። እሱም ጥያቄን ተቀበለ። ቅልጥ ያለ ፍቅር ውስጥ ስንገባ ትምርቱን መማር ከናካቴው ረሳው። 12ኛ ክፍል ፈተና ሁለታችንም ወደቅን። ቤተሰቦቻችን አይናችሁን ላፈር ሲሉን ተያይዘን ሸገር ገባን። ታዲያ ሸገር እንዳሰብነው በቀላሉ አልተቀበለችንም። ህይወት ፈታኝ ነበር። ታካሊን ደባ ያው ስልኩን ሸጣው ግን እስከተበቅነው እስከፈለግነው ጊዜ እኮ አይኖርም። ስማኔ ምንም አይሰጠችም እና ብቻው ግን ብሩ አይደለም። ከዚህ በኋላ ለና ማራች በቃ እኔም ቀን ስራም ቢሆን ፈልጌ መስራት ነኝ። መስተንግዶ ጋባለው ወይ ደግሞ ሻይ ቡና እየሰጠበት ነው ተፈልጋለሁ። እንታ ትጨነቅሽ? ሄሎ
سامي يميلاقم بزو ነገሮችን ሲያራ ጀመር እኔም እንደምንም የጀበና ቡና እየሸጥኩ ኑሯችንን መክፈት ጀመረን ያኔ ነው ያላሰብኩት ዱብዳ ያደቀብኝ ለዛም ነው ምንን ነገር ሊሆንለት መሞከረው የሚገርመው ለሱ ማኖር ራሴን ማጥፋት እንኳን ቢኖርብኝ ያለ ጥርጥር አደረኩ በቀልነት ስማ ዲ የተባልንበት ቦታ ድረስ ይወደረስን ግን ማራቆ ይልች ሞፍ በን አሁን ምን አይነት ሙድ ውስጥ እንዳለች በምን ማወቅ እንችላለን እርግጠኛነት ግን ደስተኛ የሆነ ሙዷ ይልለ ተጨምሮ እንደምን እርግጠኛ ግን ታውቃለህ በቀልነት አይኖን ክላይ ይቅርታ ምናምን አድርጋ ይሄነት ተመለው ሙድበቱ አቁም አ ማለት ይቅርታ ካረገችልህ እትትሙድላሽ ትላለ ማለት ነው ምን አባዬ ቀመርክ ነው አይ ካራችን እኮ አንድ ብራዘር ነው የሚያስፈልጋት ብዬ ነው ያማ እንዴ ስለምን ብራዘር ነው የምቀባጥረው ጤኛ አይደል አንተ ደግሞ በቃ አለ አይደል እትትሙድል ሎግ አውት ብለህ ብራዘር ሙድል ሎጊን ብለሃል ማለት ነው አ እና ቀያኔ ደግሞ እኔ ፎንቃ ሙድል ሎጊን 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 ተው እንጂ እኔ ማላዳምጠ ነገርስ ይሁን እንደዚህ አይነት ሙራ አረምዳለው ካልክ ማለት ነው በኮብሎስ ጂ ከግራ ወድቀኝ ከግራ ወድቀኝ የሆነ ሲንጀር ሙድ ሳራምድብ ወዲያው ከመርካቶ እንደተገዛ ይፉን ፓወር ኦፍ ሪስታርት እንድትል ነው ማለት ቀልዳል ተው ግን ብራዘር ሁሉ እንደዚህ አይነት ሙድ ያራምዳል ተው ሚኪ ተው አልሰማህም አላዳምጠህም ነው መላቡር በፒአር ከመጣ አይደለም ኮብሎስቶን ሙድ ሳንጃስ ሙድ ባራምድ አሁን አንተ ፒአርን ስጠኝ ብትለኝ አልሰጥም አስተምሪ ከተው ፈልገ አማረ ደስተ እና ተቀበለኝ እና ፊያርና ሶላቱ ገቢ ስለአደረገሽ ጉዳይና ድንገት ስለገጠመሽ ዱብዳል ታስረጂኝ ትቻለሽ? እዚሁ ልጣጣ ውስጥ የገባ ነው። ፈልገን መስልሻል እንዴ? ፈልገሽ እንዳልሆነማ ስለገባኝ እየጠየቅኩሻለሁ። ዛሬ ደግሞ ምን አስቀምጥ? ሄይ ካሊ ሰላም ነው? ምን ልታዘዝ? ምንም አልፈልግም። ምንም ካልፈለጉ እንግዲያው ሲሄድ ስራ ቦታ ነው መቀመጣችን። ለመሆኑ አንቺ የሳሚ ጮኛ ነሽ አይደል? ምን? ሳሚ? ምን ነው ደነገጥሽ? አዎ ሳሚ። አዎ ነኝ። አንተም አልበል። ወርቁ ባላለሁ። የታወቅኩኝ አራጣ በዳሪ ነኝ። እናማ ያንቺ ፍቅረኛ ሳም የሆነ ቀን መጥቶ ከጓደኛው ጋር ስራ ሊጀምሩ እንደሆነና ከሁለት ወር በኋላ የሚመለሰው 200 ሺህ ብር እንዳበደረው ጠየቀ። እሺ እናማ እኔ ማበደር ስራዬ ስለሆነ በወቅቱ የማይከፍለኝ ከሆነ በእጥፍ 400 ሺህ ብር እንዲከፍለኝ አስፈርሜ ሰጠሁት። ከዛስ? ምን ከዛ አለው? መክፈል ከነበረበት ቀን 15 ቀን አለፈው። አላምንህም። የኔ ሳሚ ይሄንን በፍጹም አያደርግም። ካላመንሽ እውነት መሆኑን ስልክ ደውለለትና ታወሪዋለሽ። ያው አይሆንም። በነገራችን ላይ የሚያነሳው ሌላ ሰው ከሆነ ከኔ ጋር ታገናኘዋለሽ። ሄሎ ሳሚ። ይሄ ሳሚ ስልክ አይደለም እንዴ? አንቺ ማነሽ? ሳሮን ነኝ፣ የሳሚ ሚስት። እስኪ አንድ አለቃ አገናኝኝ። አለቃ ደግሞ ማን ነው? አጠገብሽ ያለው ሰው ያናግር ይፈልጋል። ሄሎ ደምሳሽ፣ ፈቅጃለሁ፣ አገናኛት። ሄሎ ሳሚ፣
يني فكر يقربي ساتسبي اقول نغر سكتتكش ايدل قوي سماوس نغر اونت نو او اونت نو لمن نبر يادركو اني ما ابيل ترو بزنس نجمرالن بلوي نبر جن غنزمون شركه ادركوت بوال سلكونم ارشاونم ما طفابي اني جيتا قوي اون شيت نا علاوكم يونه بيت يقوم سرني ارغتو اسقمطو هنال ايزو اني الله شي ني جيتا سامي هلو اهون يتغبابان يمسلنيال ودي قدمه نغراچن مملس انشلال قوي منين نتفلك كان سامي يور هلو كوسل 200 شي بر اتساساجي سلا 400 شي بر نو مناورو اشي كيت نمطا اسون اني علاوق እኔ ወርቁ ግን እርምጃዬ የከፋ ነው እጮኛሽ በህይወት እንዲኖር ከፈለክሽ ያለበትን እዳ 400 ሺህ ብር በአንድ ሳምንት ውስጥ ትወልዱታላችሁ ያ ካልሆነ ግን ውርድ ከራሴ አባካቱ ወርቁ እኛ እዚህ ከመጣን ገና ትንሽ ጊዜያችን ነው እንኳን ላንተ መንከፍለው 400 ሺህ ብር ለለት ጉርሳችንም የሚሆን ብር እንኳን የለንም እሱን ተውና سامي لقالين برون قسيالن قفلال ارا باكش مونيشن فلغي شكيت لامطا اسون انا يملكتني اهون منفارقون تتاش تغري لا تدش باك غاشوركو لجوتشي لون باك لجوتشي لون علاوقلشم انكم بلجوتشي بمانن بتلمني اني ورقو كوسنكو وسنكو نو اشي بس موتاني نسا دنگنا سدقاكو من تارغيلنيالش አንቺ እንደሆነ ብራቶኝ ይልቅ ተነሽና ገንዘቤን ከጥፍ ፈላልገሽ ገንዘቤን መልሽ እሄ ቁጥሬ ነው ምናልባት ቀድመሽ ብሩን ካገኘሽ በዚህ ደው ወይኔ ዶት ቆይ ፈጣሪ ምን ይወድል ነው እዚህ ታሰቀኝ ከዚህ በላይ ጋር ባንድ ይችላል። ለም? ከቱም ወንድሜ ካየኝ ሌላ ነገር ሊያስብ ይችላል። ሌላ ነገር ያስባል ማለት ምን ማለት ነው? ማለት ከወንድ ጋር ሲያይ ፍቅረኛ ምናምን ያስኩ ይመስላል። እና በእኔ ቢጠረጥርሽ ይደብርሻል ማለት ነው? ኖ እንደዛ ለማለት ፈልጌ አይደለም። ግን አለ አይደል? አለ አይደል ምን? ምንም ነገር ሳይኖር መጠርጠሩ ምናልባት ባዶ መስዋዕትነት አይመስልም? አሃ የሆነ ነገር ቢሆን መስዋዕትነት መክፈል ይችላል ይያልሽ ነው? መስዋዕትነት እንኳን እንዳልከፍል የሚያደርገኝ ሌላ ምክንያት አለኝ። ምንድነው? የማታውቀ ፍቅር። ሱሲ ይሄ ነገር በጣም የከነከነሽ ትመስያለሽ። ኖ እንደዛ ሳይሆን እሷ ፍቅር ሳይገባት አንተ ብቻ ያፈቀርክ መኖር ፌር ነው ብዬ ስላላሰብኩ። ምን ታደርጊያለሽ? አንዳንድ ህይወት እንደዚህ ነች። ቆይ ግልሽቷ እናቀታለሁ? አዎ በደንብ ነው የምታቂያት። ማነት? ፕሊስ ለማነቷ ንገረኝ። ምን ያደርግልሻል? አይ ያው ምናልባት ላገዝ ከቻልኩ። ኦኬ ምን አልባት ለጠቅላላው ከተቀመሽ ልጅቷ 12ኛ ክፍል ተማሪ ነች። ዩሹ እርግጠኛ ነኝ 12ኛ ክፍል። ቆይሽ ሊላስ ሱሲ ሌላ ነገር ልነግርሽ ባለመቻሊ በጣም አዝናለሁ። ሱሲ የኔልኩ ምን ችግር አለው? አንቺ ዴቪ ይያልሽኝ አይደል? እሱስ ልከና ግን 12ኛ ክፍል ሆና እኔም ማቃት አንተ ልታፈቅራት የምትችል ልጅ ማናት? እሱ እንኳን አሰነኝ ቻው ስፒሲን ታቀርብሽ እንድና ሳምሻ ከባድ ጨጓራ ያለበት በዛ ላይ ረሃብ አይችልም። ከመታገቱ በላይ እርቦት የሚሰቃየውን ስቃይ ሳስበው በጣም ነው የሚያስጠላው። መታገቱን እኮ እስካሁን አልነገርሽኝም ነበር። አዋክቶታል።
ማን ልበል? ሳሮን ነኝ። ሳሮን የቷ? ሳሮን የሳም ልጅ። ብቻ በዚህ ፍጥነት ገንዘቡን አግኝቻለሁ እንደማትኝ እርግጠኛ ነኝ። አይ ብንገናኝና ብናወራ ብዬኩ። በኔ በኩል ጨርሻለሁ። ገንዘቡን ስታዘጋጅ እንገናኛለን። ምን ትላለች እቺ? ሁሉም ሲቸግራቸው ገንዘብ ለመውሰድ ይነፋርቃሉ። ክፈሉ ሲላቸው ግን ወገቤን ይላሉ። ወይ ደስኩ። ሄሎ ሄሎ አለቀ። ባዘስከ መሰረት ሙሉ ለሙሉ አጣርቻለሁ። ብሩኬ ሙሉ ለሙሉ በሚባል ደረጃ ሁሉ ነገር ተስተካክሏል። እርግጠኛ ነህ? በሚገባ አለቀ። አሁን እንዳሰብነው የራሳችንን ሰው ማስተማር እንችላለን። ጥሩ አድርጋል። ሄሎ ሳሮን። አቤት ንጌታ። ገንዘቡን መክፈል ማትቺ ከሆነ አንድ ጥሩ ድል ላመቻችልሽ እችላለሁ። ምንድነው እሱ? ምን እንደሆነ ለማወቅ አሁን አንቺ ጋር መጣለሁ። ከስተመር ካለ ቡና ጨርሻለሁ ትያለሽ። ሂሳቡን እኔ ከፍላለሁ። ሳሚዬ ለማስለቀቅ ምንም ቢሆን አደርጋለሁ። መጣ። አንተ ኧረ የዛሬው ቀን ይለያል። በስመ አብ የፒያር ሰፈር ምንድነው? ውሻ ብቻ ነው እንዴ? ሁሉ ዲ 3 ውሻ። አንተ በውሻ እኮ አትሪክ ሰራን። ይመቸን ይመቸን። የምር ዲ እናቴ አሁን በጣም ምርር ነው ያለኝ። እሺ ምርር ውሻ ልበላ ነበር። ያለ ምንም ተስፋ ደግሞ እሷን እየፈለጉ መንከራተት ነው ያስጠላል። እኔ ግን አቡሻ ትመቸኛለህ። እውነት አዝናንተኛል። ግን በቃ ለዚቹ አቅምሽ ነው ፒያሪ ምናምን እያልሽ አይርስትጂ ነበር እና ለአንድ ቺክ ብዬ የጫማ ሶሌ ራሱ ጨረስኩት። እሺ አያ አቡሻ፣ ሁሌ ነው ማውራ። ሁሌ ፒያሪ ላንተ አትገባም። ለዚህ ነው በቃ ደሞ ምን እሺ ነው። አያ አቡሻ፣ አንተ ለፒያሪ ያለ ፍቅር ከዚህ ጫማ ሶሌ ዘለለ አይደል? የኔ ፒያር ግን በእና ከስልጣንም ያለ ከዙፋንም ከዛ በላይ ጥግ ድረስ ይገባታል። አንተ ትናገረዋለህ አይደል እንዴ? አሁን በአንተ ቤት ማመሳጠር ነው። ይኸውልህ አቡሻ፣ ማመሳጠርም በለው ማበጠርም በለው ምንም በለው፣ ግን ዋናው ጉዳይ አቡሻ የሆነ መላ ፈልገን በቃ ወደ ትምሮ መመለስ አለብህ አቡሻ። እሱስ ልክ ነህ በእናትህ። አሁን እውነቱ የምንጋፈጥበት ሰዓት ላይ ደረሰን ይመስለኛል። የምን መስማን ተምትል? እኔም ለማዘሪ አንተ ብለሆነ ሰው ነግረ ወላጅ የሚባለው ሙድ ማመቻመች አለብን። እኔ እኮ ግራ ገባኝ የምር በቃ ጨነቀኝ። እኔ ሽኬት ላምጣ ወላጅ? ቆይ አንተ ጋሽ ብራዚል እና ነበር የፈራ ለምን እትዬ ጠጅዬን ይዛችሁ ለምን አመጣ? ደሳችሁ እኮ የአራድዬ ልጅ ናቸው። እናት በጣም እኮ ነው የሚለች። አንተ እኮ አትምከ ከእጃ ይሻል ዶ ማለቻ አመዴ፣ በባዶ እጅ መተረት ምንም አያዋጣም። እሺ ከሰማ ስማ፣ ካልሰማ የራስ ጉዳይ። ከዛ ስልክ ከደወለልሽ በኋላ ምን ሊልሽ ነበር? እንገናኛለሽ። ከዛማ ስራዬ ቦታ ድረስ መጥቶ ያልጠበኩት መደራደር ያቀረበልኝ። መደራደር? የምን መደራደር? ተማሪ ሆኜ እነ ብሩክ ትምህርት ቤት እንድገባና የብሩክ ክላስ ተማሪ እንደሆነ አደረገኝ። ለሱም ወረቀቶች እንደሚያመቻች ነገረኝ። ከዛ ብሩክን በዘዴ ቀርቤው የውርስ ወረቀቱ ላይ እንዲፈርም እንዳግባባው ጠየቀኝ። እና አንቺም እሺ ብለሽ ተስማማሽ ማለት ነው? እመኝኛ ሚ እኔ እዚህ ነገር ውስጥ ላለመግባት ብዙ ታግዬ ነው። አሁን እየጠየቀኝ ያለው ነገር እኮ አንድ ምስኪን የወንድምህ ልጅ የዋ መስዬ ቀርቤ በስሙ ያለውን ሙሉ ንብረት ለአንተ እንዳዘዋውር ነው እየጠየቀኛለሁ። በነገራችን ላይ እየጠየቅኩሽ ያለው ነገር ካለባችሁ እዳ አንጻር ኢምንት እንደሆነ ታውቂያለሽ። ግን እኮ ይህ ነገር ፍትሐዊ አይደለም። ባክሽ አትመጻደቂ። እዳ ያለበት ሰው ስለ ፍትሐዊነት ለማውራት ሞራል የለውም። አሁን ትስማሚያለሽ አትስማሚም? እሺ ተስማማው እንበል። ግን እንዴት አድርጌ ነው ትምህርት ቤት ገብቼ ጓደኛው ልሆን የምችለው? እሱን ለእኔ ተው። ወደ 11ኛ ክፍል በዝውውር እንደመጣሽ የሚያስረዳ መሸኛ እኔ አሰራለሁ። ከዛም
እነ ብሩክ ክፍል እናስገባሻል ለማሳመን እንዲረዳሽ ደሞ አንዳንድ ታሪኮችን እንነግርሻል እሺ መቼ ነው መጀመር ከተስማማን ሁሉንም ነገር መጀመር ትችያለሽ በነገራችን ላይ ትብርት ቤቱስ ብሩክን የሚከታተል እሳት የላጸ የኛ ሰው አለ ጥሩ ግን ከዛ በኋላ የኔን ሳሚን በሰላም እንደማገኘው በምን እርግጠኛ ሆነል ለስራችን ታማኞች ነን አንቺ ችግርስ ካልፈጠርሽ ድረስ ሳሚ ደህንነቱ የተጠበቀ ነው ሁሌ ማታ ማታ በስልክ እናገናኛቸዋለን ጥሩ ተስማምተን ስሚ እኔ ወርቁ ስራ ሲበላሽ አልወድም አጉል ነገር አስባለሁ ብቲ የሳሚ ህይወት እጄ ላይ ነው ሲጥ ነው ማረገው እሺ እኔ በዛብህ ያልከኝ ነገር አደረኩ እንዴ ወይስ ተውከው ምን ብዬ ነበር አና አላገኛታለሁ ብለኛ ነበር ታዲያ እሱ ነው ያልኩኩ ድፍረቱን ካገኘው ነበር እና ድፍረት አጣው ነው እምትለኝ ማንም ትንሽ እኮ የሆነ ሰፈር ዞር ዞር ብትል ታገኛለህ አለም ደግሞ ቲክቶክ ላይ ድፍረትን ያገኘ ብለው ፕሮሞሽን ብታሰራ በቀላሉ ታገኛለህ እንዱ አንተ ልጅ ምንድን ነው ሚሸ ማሰብ እንዴት ጀመር ልጅ ኮ ነው ዝጄ ሰው ላርገ እንዴ ቆይ ምን አጠፋው እንዴ ምን አጠፋው ተላለ እንዴ እንዴ አናን ማግኘት ግንባር ከመዝመት ጋር ኩል አርገታ ያለ ያው ነው ባክ ይሄም ትልቅ የፍቅር ግንባር እጭጭ አትለኝም እንዱ ምንም ማይጨብሱ ሳሙና እኮ ነን ሳሙና ኤሌክትር ፋን ለመልከት አባቲ ሷናት እንጂ ለመደጭ ቻርጅ ላይ አስቀምጫት ዝመለስ ወይኔ ይሄን ዩቲዩብ መጣ ናፈቀኝ ማለት ሁላ ጀምራለ በላው ቀልድን ተውና እና መች ልታገኛት ነው አሁን ማምን አማራጫል ነገ ከተም ቴስቱ ታላገኛት አስበይ ጥሩ አዛብ ነው ማንኛውም ወላጅ ልጁን ከትምህርት ቤት ሄዶ ይመከበል ግዴታ አለበት ቦርሳውን መከበል ግን እንደ ተረዛ ይልፉ ምናምንም ግዛላው ከቻል ምን ማድረግ ነበርብኝ? ቢያንስ ቢያንስ ብሩኬን ጥያቄ ጓል ቀበል የማይጣው ሀብት ንብረት ነው። እኔ ግን ፍቅሬን ህይወቴን ሁሉ ነገር የማጣው። ተረጋጊ ሳሩ ሁሉም ነገር እኮ ገብቶኛል። ማቻም ታቆጪ ስደብኝ የማረባሽ መሆኔን ንገሪ። እንደዛም አትበይ። እንደውም ለፍቅር በከፈልሽ መስዋዕትነት በጣም ነው ያከበርኩሽ። እኔ ኮፈጽሞ እንደዚህ እንደሆነ አልፈለኩ። ግን ሰውየው አቋራጭ ሰጠኝ። አሁን አንዴ ሆና ሆኗል። ከዚህ በኋላ ለሚመጣው ነገር ማድረግ ያለብንን ነገር በደንብ ማሰብ ይኖርብናል። መቼም ጉዳዩን ለፖሊስ እናሳውቅ እንደማትይኝ ተስፋ አደርጋለሁ። እንደዛ ሳይሆን መጀመሪያ ከነገ ጀምሮ ትምህርት ቤት መሄድሽንና ብሩክን ማግኘትሽን ታቆሚያለሽ። ስልክሽንም ታጠፊያለሽ። እሺ ከዛስ? ከዛ ያለውን ሴራ በሙሉ ለብሩክ አባት እኔ ራሴ በዝርዝር አስረዳቸዋለሁ። እናም ፖሊስ ሳይገባ ሳሚን የምናስፈታበትን መንገድ እንፈልጋለን። እሺ ቆይ በዚህ ሁኔታ ውስጥ ሰውየው ሳሚን ቢገልብኝስ? እመኚ እንደዛ አያደርግም። አንቺ ቤት ልጠይቅ ትችያለሽ። ምክንያቱም ሰውየው ሰውን አግቶ ገንዘብ የመሰብሰብ እንጂ ሰውን የመግደል ድፍረት እንደሌለው ብሩክን ባገተበት ጊዜ ሁሉንም ነገር አስተውያለሁ። እሺ ይሄን ለማድረግ ምን ያክል ጊዜ ወስዶብናል? ግፋቢል አንድ ሁለት ቀን አሚን ይግሪ ምሳካል መስልሻል? እመኝ ይሳካልናል። እሺ አሚን። ሳሚ ብቻ በጤናው ደን ይመለስልኝ እንጂ ብሩክ ነግሩ ስር ተደፍቼ ነው ቁርታ መጠይቀው። አይዞሽ ሳሚ ይሄንን ጊዜ አብረን እናልፈዋለን። ትጮብኛለች ሽኒ ምላድርግ
እንኳን መጣሽ። እስኪ በእናትሽ ዋስጪኝ። ጠብቀሽ ነበር እኮ ለምን ተጠብቂ እንዴ? ምን ማለት ነው? ቆይ ሳሩኔት ነው መታቂያት? ግንኙነታችሁስ ምንድነው? እሱ ላንቺ አይጠቅምሽ። ምን ማለት ነው ላንቺ አይጠቅምሽም ማለት? በሱ የተነሳ እኮ ህይወታችን እየተበጠበጠ ነው ያለው። አታስቢ፣ ከዚህ በኋላ አይበጠበጥም። ሁሉንም ነገር ነው ያስተካክለዋለሁ። ቆይ አስተካክላለሁ ስትይ ያንቺ ህይወት አደጋ ላይ ቢወድቅስ? ለኔ አታስቢ፣ በደንብ እጠነቀቃለሁ። እሺ እቴ፣ ቢያንስ እንኳን አላማዋን ንገሪኝ። በቃ አንቺ ራስሽን አረጋጊ አልኩሽ አይደል እንዴ? ለምንድን ነው የምትጨናነቂው? እቴ ደግሞ ቆይ እኔን አታምኚኝም? እሱማ አምንሻለሁ። በቃ እኔን የምታምኚኝ ከሆነ ራስሽን አረጋጊና ትምህርትሽ ላይ ብቻ ትኩረት አድርጊ። በቃ ሌላውን ነገር ለኔ ተይው። ጋሽ ንጉሴን ደግሞ በእናትሽ ሳልጠይቃቸው ታሞ ስንቀናቸው መጣሁ። ይች ተፈቃሪ ማናት እንዴ? ቆይ ግን እኔ ለምንድን ነው በዚህ ልክ ያሳሰበኝ? አፍተርን ስላየሁ እንዴ? ሶስ ወደ ራስሽ ተመለሽ። ቆይ ለአኒታ ልደውልላት፣ እሷም ባዋራት ይሻለኛል። ሄሎ አኒታ። ሶሲዬ እንዴት ነሽ? ቆይ ዳዊት የሚያፈቅራት እና ደግሞ ለሱ ቅርብ የሆነች 12ኛ ክፍል ተማሪ ማናት? ቆይ ይሄን ነገር ደግሞ ከየት አመጣሹ? ቅድም ከትምህርት ቤት ስንመለስ የምታፈቅራትን ልጅ ንገረኝ ስለው የ12ኛ ክፍል ተማሪ እንደሆነችና እና ደግሞ እኔም እንደማውቃት ነገረኝ እኮ። እናማ እሷ ማናት ብዬ ሳስብ ፈጽሞ ሊመጣልኝ አልቻለም። አንዳንድ ሁኔታዎች እኮ ጉያችን ስር ቁጭ ብለው እኛ ሩቅ ቦታ ስንፈልግ ብዙ እንደክማለን። ምን ለማለት እየሞከርሽ ነው? ረጋ በይና ራስሽን አዳምጪ። ያኔ መኝኝ መልሱን ታገኘዋለሽ። ቆይ እሺ፣ ራሴን ማዳመጥ ከየት ነው የምጀምረው? ከልብሽ ነው። በቤ ደግሞ እኔ ስራ አለብኝ። በይ ቻው። እሺ። አይ ማሚ እና ዳዲ፣ ከልብ ራስን እንዴት ነው ማዳመጥ የሚቻለው? አንቺ ደህና ነሽ? እባክህ ደህና አይደለሁ እንዴ? ምን ነው ችግር አለ እንዴ? አንዳንዴ ያላሰብከው ነገር ገጥሞ ግራ ገብቶ አውቅ? እኔ እንጃ። ቆይ ምን ገጥሞሽ ነው? በሁለት ዓለም ያሉ ሰዎች ጭራሽ ይተዋወቃሉ ብለህ ያላሰብካቸው መልአክና ሰይጣን እንደሚተዋወቁና ወዳጅ እንደሆኑ ብታውቅ ቆይ ምን ይሰማሃል? አንቺ ዛሬ ምን ሆነሻል? ግራ እያጋባሽ ነው። እባክህ እኔም ግራ ቢገባኝ እኮ ነው። ቆይ አሁን ረጋ ብለሽ ለምን ይሆን ሹናት ንግሪኝ። በነግረህና ቀለል ቢለኝ እኮ ደስ ባለኝ። ግን አልችልም።
ወይስ ሳሩን? በማላውቀው ነገር እኮ ተሰቃየሁ። ቆይ ግን ምን በበደለ ነው እንደዚህ የምታሰቃኝ? ቆይ ምን በበደለ ነው እንደዚህ የምትቀጣኝ? እባክህ ጌታ፣ እባክህ ከዚህ ነገር ውስጥ አውጣኝ። እባክህ እባክህ እግዚአብሔር ዙፋኔ፣ ቆይ ምን ሆነሃል? ፊት የደበረው ይመስላል። ታውቂያለሽ፣ የትላንትናው ነገር በጣም ግራ ያጋባኝ። ምንም ግራም ያጋባ ነገር እኮ አልነበረም። ሁለት እውነት የሚመስል ነገር መሀል ላይ መቀመጥ እኮ በጣም ነው ግራም ያጋባ። ሁለት እውነት መሳይ ነገሮች ምንድን ናቸው? የፎቶ ነገርና የሳሩን የመከራከሪያ ሀሳብ። ግን ቆይ ዛሬ ለምን ትምህርት ቤት እንዳልመጣች አስበዋል? ቆይ ለምንድን ነው ያልመጣችው? ስለማታምነኝ ባልነግርህ ይሻላል። ለምንድን ነው ማላምንሽ? ምክንያቱም እስካሁን ስላላመንከኝ። ሳላምንሽ አንቺ ያልሽው እውነት ቢሆን ጸጸቱ ለኔ ሆነ። ስለዚህ አንቺ ያሰብሽውን ነገር መናገርሽ ምንም አይጎዳሽም በይ ነው። ጥሩ፣ እንደዛ ከሆነ ሳሮን ከትምህርት ቤት የቀረችው የደበቀችው ሚስጥር ላይ ስለደረስንባት ለእሱ ደግሞ ማስተባበያ ስላጣች ነው። ቢሆንስ መከራ ነው በፈጣሪ። እኔ ማቃት 12ኛ ክፍል ተማሪ ዴቭ ሊያፈቅራት የምችል ሴት ማናት? ለዲቭ ቅርብ የሆነች 12ኛ ክፍል ተማሪ እኔ ብቻ ነኝ? ሌላ ማን ልትሆን ትችላለች? ኦ ፈጣሪ፣ ብቻ ያፈቀረው እኔን እንዳይሆን። ኖ ይሄማ ሊሆን አይችልም፣ ምክንያቱም ያፈቀራት ልጅ እንደምትንቀው ተናግሯል። እኔ ደግሞ እንደዚህ አይነት ልጅ አይደለሁም። ብቻ ማንም ትሆን ማን፣ ዲቭን እየተከታተልኩ የሚያገኛት 12ኛ ክፍል ተማሪ ካለች ቼክ ማድረግ ይኖርብኛል። አረ ደመኛ አይደለም ጓደኛዬ ነው። እንዲህ ከአገልግሎት መስቸግል ይችላል። ለነገሩ እሱ ምች ውስጡ ነው ያቅ። ወይኔ ደማ ደገመችው። ቆይ ለማን ነው እንደዚህ 10 ጊዜ የምትቀጠቅጠው? እባክህ አነቃቂ ለሚባለው እያዙ ነው። ይኸው ከቅድም ጀምሮ ብቀጠቅጥ ብቀጠቅጥ ስልኩ አይሰራ። እድሜ ልኩን ስሰራ የኖረ ስልክ እኮ ነው። ለምን ትጨቅጭቋለ? ልጁ ለምን ስራውን አይሰራም? ወድጄ መሰለ የሚጨቀጭቁ አስገድዱኝ እንጂ። ደግሞ ማን ያስገደደ? ማጣት ማጣት ነው የሚያስገድደኝ። ምን እንዴ? አሁን አባቴ አሁን ብድር ፈልጌ ብደውልለት ይኸው ስልኩ አይሰራም። ቆይ አንተ ከመቼ ጀምሮ ነው መበደር የጀመርከው? መቼ አቆምኩና? ያቆመ ሰው እኮ ነው የሚጀምረው። እድሜ ልክኝ ስበደረ ድል እንዴ ኖርኩት። ይኸው ሸዋ ሸዋ ከተሰራው ጀምሮ ብሶብኛል። እና ታዲያ ባንክ ያስቀመጥከውን አውጥታ አትጠቀምም እንዴ? ማነ ወይዘሮ ጊልያድ እንከባበራ እንዴ? እኔ ሆዴ ባሰብኝ ሰው ነኝ። ማደርገውን አላውቅም። በኋላ የሆነ ነገር አድርጌ እንድጸጸት አታደርጊ። ደግሞ ምን አጠፋው? አንድ የመንግስት ሰራተኛ ነው። ባንክ ያስቀመጥከውን ብር አውጥተህ ተጠቀም ከማለት በላይ ምን ሙድ መያዝ አለ? የመረገን ባንክ ውስጥ ምንም ብር የለም። ምን ሆናል? የመንግስት ሰራተኛ ደሞዝ እኮ ገባ ሲባል ወጥቷል። ሰራተኞቹ ራሱ በጣም ከመልመዳቸው የተነሳ ገና ባንክ ቤት ስንገባ ናና እንዳጽፍ እንካ ብርን ይዘውታ ደግሞ ወረቀት ልታባክን ነው እንዴ ይሉኛል። ባክ ያንተ አጠቃቀም ችግር ነው። ሁሉም የመንግስት ሰራተኛ ደሞዝ ቀን ራስ ምታት እንደሚይዘው ታውቃለህ? ለምን? ምን ለምን አለው? ደሞዝ እንደተቀበለ የትኛውን ብድር ቀድሜ ልክፈል፣ የትኛውን ቀጣይ ወረፋላች ይዞ እያለ በመጨነቅ ነው። ይህን ያህል እናሳ ያልደረሰበት አለው። በላው ልሱን ጥሩና ያናን ነገር ምን አልክ? ዛሬማ የግድ አግኝቼ አውራታለሁ። እሱ ጥሩ ነው፣ ግን ስለምንድን ነው የምታወሩት? አይ እሱ እንኳን ሚስጥር ከኔ የሚደበቅ ሚስጥር። ማታ ቤት እንዳትመጣ የያሳ እንደ ቤት ወይኔ ለማ
ልጅ ጋር ሄዶ እንዳይ ፕሊዝ ንቀመጥበት ቦታ ይኖር ይሁን እንዴ አውዛ ጋር ነው ከዛ ከሄድኩኝ ልጅ ጋር ነው እንዴ ሶሲ ቆይ ምን ሆነሽ ነው ከማን እየሸሸሽ ነው ያለሽው አረ እኔ ከማንም አልሸሸሁ አንቺ ግን ዴቪን እየተከታተልሽው ነበር አይደለ ዋት አረ እኔ እሱን አልተከተልኩትም ደሞ ለምን እከተለዋለሁ እንዴ አንቺ ተከተልኩት ጥሎብሽ እኮ ሸታትች በያው ለምን እየተከታተልሽው እንደሆነ ንገሪ እሱማ ያው በቃ ማን ጋር እንደሚገናኝ ለማየት ፈልጌ እንዴ ምን ማለት ነው ከማንስ ጋር ቢገናኝ ማለት ያቺ አፈቅራታለሁ ያት ያስሮልታ ክፍል ተማሪ ጋር ከሄደኩ ብዬ ነው ምን እየሰቀ ቃይ አንቺ እኮ የጉዴ ለምን እንደዚህ እንዳስጨነቀ ይሳስበው ገርሞኝ እኮ አራን ያልተጨነቅኩም ማኒታ ደሞ ለምን ይጨነቃለሁ እንዴ አንቺ ልጅ ግን ከዴ ፍቅር ይዞሻል እንዴ ምን ያምሻል እንዴ አራን ይጫወኒ ጫማ ጫዋነሽ ፍቅር ይዞሻል እንዴ እኮ ነው ያልኩት አራ ለዘኝም ማኒታ እኔ ግን አንቺ ራስሽ የገዛ ስሜትሽ አልገባሽም እንጂ ከዴ ፍቅር እንዳያዝሽ ነው የሚሰማኝ። ቆይ እሱን አንቺ እንዴት አወቅሽ? ያው ከሁኔታሽ ነው። ቆይ ያፈቀረ ሰው እንዴት ነው የሚሆነው? እሱን እዛ ጋር ቁጭ ብለን እናወራለን ያው እንዴ። አንቺ ልጅ ያምርሻል እንዴ ነው እኮ ነው። በቃ እኔ ጋር እዚህ ጋር ደቅ ብለህ ከምትዛዛግ የሆነ ሴታፕ ፍጠርና ተመረታለህ። ብራዘር እኮ ብራዘርን ጡለ የራሱ ሙድ እኮ ያራምድም። አቡሻ ለኔ አታስቢ ብራዘር፣ እኔ የሆነ ሴታፕ ጥዬ ምናምን እመለሳለሁ። አንቺ ግን ተመለሽ። ለአንተ ወላጅ ሴታፕ ሳላረግ ህፃና ቂርቆስን ብቼንማ ትምህርት ውስጥ አልገባም። ከበሼ ጀምሮ ነው ለእኔ ማሰብ የጀመርከው። ደግሞ ደነዝ አድርገህ ነው እንዲህ የምታስበኛል? ያው ደነዝማ አይደልሽም አቡሻ። ምን ሆነ ነው ደነዝ ካለው አለ አይደል? ያው ደነዞችም ማያርጉት ነገር አለ። በቃ እንዴ ዝም ብለ ዝም ብለ ማለት ነው ያሪ ትውት ብታል። አሁን የመጨረሻውን ቃል ስትወጣት ማለት ድንዝኒ ትዛል። እሷን ከምፋታል ማለት ነው ዘመኔን በሙሉ ደንጄ ብቀር ይሻላል። እሺ ምን ይላል? ሲጀምር እኮ አንተ ደነዝ ነህ እኮ እንዳልተነክት። እሺ ህፃን አንተ አስቀይማለህ። ምን ይላል? ንገሪና አንታ የፍቅር ሰው እንዴት ነው የሚሆነው? አይ ሶሲ፣ እሺ ማፍቀርሽን የምታውቂበት ብዙ ምልክቶች አሉ። አንደኛው ስለዛ ሰው ደጋግሞ ማሰብ ነው። አንቺ ደግሞ እንደማይ ስለዴብ ደጋግመሽ እያሰብሽ ነው ያለሽ። እሺ ሁለተኛው ለዛ ሰው ደስታ ስትይ ማንነትሽን እንኳን ተረሻለሽ። አንቺ ደግሞ በክብርሽ ማትደረደሪ ሴት ሆነሽ ሳለሽ ዴቭ ማሚ እንኳን ሲልሽ እንደ ቀላል አድርገሽ ነው የወሰድሽው። ሌላኛው ደግሞ ስለዛ ሰው በዙሪያው ስላሉ ሰዎች ማንነት፣ ፍላጎት የመሳሰሉትን ነገር ቼክ ማድረግ ትፈልጊያለሽ። ያው አንቺ ደግሞ ዛሬ እሱን እያደረግሽ ነው ያለሽ። እና ቆይ
ዳዊት ናፍቀረሽዋል ይልሽኝ? እንግዲህ እኔ ተረዳሁሽ እንደዛ ነው። እሺ ዳዊትንስ እንዴት ተረዳሽ? ማለቴ ስለሱና ስለሚያፈቅራት ልጅ። እንግዲህ እሱ እንደማይፈቅራት አምኗል። እሱስ? እሷም አሁን ሳታፈቅራት ቀር። ስለዚህ ዴቭ ማፍቀርሽ ትርፉ ራስን መጉዳት ነው ይልሽኝ? አይመስለኝም። እና ይሄ ምን ማለት ነው? ሶስዬ እንግዲህ እኔ በተቻለኝ መጠን አንዳንድ ነገሮችን ላሳይሽ ሞክሬያለሁ። አንቺም ከዚህ በኋላ ጥቂትም ቢሆን መጣር ያለብሽ ይመስለኛል። ለምን ነው የምጠራው? እንዴ ዴቭ ስለማይፈቅራት ሴት ማንነት ለማወቅ ነው? እመኚኝ ሶስዬ፣ ያኔ ለጥያቄዎችሽ ሁሉ መልስ ታገኛለሽ። ለማንኛውም መልካም ቀን። ወዴት ነው? ወደ ክላስ። ምን ግራ የተጋባ ነገር ውስጥ ነው የገባሁት? ስለቴቴ አዲስ ነገር አለ እንዴ? አርሶ ለናት እና ታዲያ ምንድነው እንደዚህ ብቻውን አስቀምጦ የሚያሳስበው ጉዳይ? እስኪ ስለሳሩ የሚሰማሽ ነገር ንገሪ። ስለሳሩ? እሺ ምንድነው ማወቅ የምትፈልገው? ትላንት የሆነ የታገተ ሰው ፎቶ አሳይተኝ የሳሩን ባል እንደሆነና እሱን ለማስፈታት ስትል እኔ መስዋዕትነት አድርጋ እንድታቀርበኝ ሚሽን ይዛ እንደመጣች ተነገረ። ምን? ቆይ ማን ይሄን ሁሉ ነገር የነገረ? መጀመሪያ ማፊዮሪ ነበረች። ከዛም ሂጄ ዳኝ ስጠይቀው ተመሳሳይ ነገር ነው የነገረኝ። አሁን ሁሉም ነገር ግልጽ ሆነልኝ። እንዴት? ትናንት ካንተ ጋር በዚህ ጉዳይ ተጣላችሁ። ስለዚህ እውነቱ ሊታወቅባት ስለሆነ ዛሬ ከትምህርት ቤት ቀረች። ቆይ አንቺም ፊዮሪም ስለምን እውነት ነው የምታወሩት? እባክህ ብሩኬ የምልህን ስማ። በቃ የሳሮን ማንነት ለማወቅ ጥቂት ጊዜ ብቻ ነው የቀረኝ። ስለዚህ በተቻለ መጠን እውነቱን እስክናውቅ ድረስ በምንም አይነት አጋጣሚ እሷን አታገኛት እኮ። ቆይ እንዴት? ግን እመኚኝ ብሩኬ፣ ሳሮን እኛ ካሰብነው በላይ አደገኛ ሴት ነው። ስለዚህ በተቻለ መጠን ራስን ጠብቅ። ቅድም አስተማሪ የሰጠው አሳይመንት ሰርቷል? ሰሩት ጀመርኩኝ እና ሲከብድ የተውኩት። እኔ አሁን ለመስራት ነበር የመጣሁት። ከፈለክ ነው አባታት ይመስል እንዴት ሳርጌ የሆዴ ላሳይሽ ምን ቃል ተናግሬ ውስጤ ልግለጽልሽ ጨነቀኝ ጠበበኝ ጠፋኝ መልሽ እወቂልኝ ባክሽ እንደምወድሽ። ሄይ ምን ነው ብቻ ማታቀን ፍቅረኛን እየጠበክ ነው? ቆይ እንዴት አወቅሽ? ቆይ እንዳፈቀርካ ሳታቅ እንዴት ትመጣለች? እሷ ባታውቀኝም በአቅራቢያ ስታልፍ የሚሰማኝን ስሜት ማጣጣም ደስ ይለኛል። በቃ ፍቅር ማለት ለአንተ እንደዚህ ብቻ ነው? ምናልባት እኮ እንደማፈቅራት ታወቀች ይህንን ደስታዬ ላጣው እችላለሁ ብዬ ስለምፈራ። ቆይ ግን ምናልባት እሷም እንዳንተ እየተሰማት ቢሆንስ? እንደዚህ አይነት ስሜት አላየሁባት። ዛሬ ብታይ 12ኛ ክፍል እጅ ሰርች ታደርግ ነበር። እንዴ ለምን? የዲቭ ልቤ ማረከች ቆንጆ ማናት ብዬ ልመረምር ነዋ። ወዶ አይስቆሉ እንዴ? ቆይ ምን አይነት ቀልድ ብትነግረው ነው ባክ? እንደዚህ ትልቅ ልጅ አለ? እኔ ቀልድ አይደለም እየነገርኩት ያለሁት፣ ሲሪየስ ኢሹ ነው እያወራሁት ያለሁት። እሱ ግን ይስቃል። ሲሪየስ የሆነ ኢሹ የቱ ነው ባክሽ? አይገርምሽም ማንጫ? እኔ የማፈቅራት ሴት ደግሞ ሙሉ 12ኛ ክፍልን ሰርክ እያደረገች ነበር። የምርሽ ነው ሶሲ? ቆይ ለምን እንጃ አላውቅም። ኢንግሊሽ በቃ እናንተ አውሩት። አይ ሶሲ
ዙፋኒ በሰላም? አዎ በሰላም። ምን ነው? አይ ያለውትሩ ከኔ ጋር መሆን ማትፈልገው ልጅ አሁን ባው ምን ተገኝቶ ነው ነገ የመጣው ብዬ ነው። ምን አልባት አንቺ ትክክል መሆንሽ ገብቶኝ ይሆናል። ስለምንድን ነው የምታወራው? ስለሳሩን። ስለሳሩን ምን? ብዙ አሰብኩና የደረስኩበት መደምደሚያ ያንቺ ሐሳብ ልክ እንደሆነ ነው። ፈጣሪው ተመስገን። እንዴ? ይሄ ጉዳይ ይሄን ያክል አስጨንቆሻል ማለት ነው? ቆይ እንዴት ያስጨንቀኝ? ሁሉም ነገር እኮ የሚያስታውሰኝ ያ ታግተ በነበረ ጊዜ የነበረውን ፈተና ነው። ለማንኛውም ከዚህ በኋላ አታስቢ። እቺ ሳሩን የምትባለው ልጅ ተጠነቀቃታለሁ። ልክ ነህ። በጣም ልትጠነቀቃት ይገባል። ግን ደግሞ አላማዋ ምን እንደሆነ እስክናቅ ድረስ የግድ ልንከታተላት ይገባል። እሱን እንኳን ለኔ ተው። አላማዋን በሙሉ በቅርብ ቀን በደንብ አድርጌ እደርስበታለሁ። ቆይ አንቺና ሀና እኔ ሳላቅ ሰላይ ሆናችኋል እንዴ? ቅድም ሀናም ስለ ሳሩን ለማወቅ ጥቂት ጊዜ ነው የቀረኝ ስትል ነበር። ሀና? ቆይ እሷ እንዴት አድርጋ? እሱን አላውቅም። ይሁን፣ ኬትም ማለኬት፣ እኔ የምፈልገው አንተ የሳሩንን ክፋት ማወቅህን ብቻ ነው። ፊዮሪ፣ ብዙ ታግለሽ ከአደጋ ስለተከላከልሽኝ በጣም አመሰግናለሁ። ዙፋኔ፣ በኋላ እንደ ድሯችን እየተጫወትን ወደ ቤት አብረን እንሄድ። እሺ፣ ግን በሁለት ነገሮች የምንስማማ ከሆነ። እሺ፣ በምን? አንዱ ቺፕስ የምትጋብዥኝ ከሆነ ነው። ቺፕስ? እንደውም ዛሬ ከሱ ለየት ያለ ነገር ነው የምጋብዝ። ግን ሁለተኛውስ? ሁለተኛው ደግሞ በዛ በሚያምረው ድምጽሽ ትዘፍኝኛለሽ ማለት ነው። በደስታ ነው ማረግ። ዴቭ ግን ሶሲ ለምን ታሰቃያታለህ? እኔ ደግሞ ምን አደረግኩ? እባክህ እንዳልገባቱ። አንቺውም ምንም አልገባኝ። እንግዲህ ራፋ፣ ሶሲ ካንተ ፍቅር ይዟታል። ምን? ቆይ ማለት እንዴት? የኔ ወንድም ፍቅር ላይ የት፣ እንዴት፣ መቼ የሚባሉ ነገሮች አይሰሩም። ነው አንቺው መስሎሽ ነው እንጂ ተሳስተሻል። ዴቭን አልተሳሳትኩም፣ እርግጠኛ ነኝ። ታንቹ ግምትሽ ትክክል ካልሆነ የምጎዳውን ጉዳት ምንም ማርክሽ ትሪት አታደርግም። እያወራ ያለሁት ግምቴን ሳይሆን እውነታውን ነው። እውነታው ምንድን ነው? እውነታውማ ሶሲ እንደምታፈቅር ነግራኛለች። ዩሹር? ያ አምሹር። ምንድን ነው ዴቭ ሳቅ ልበል? ሳቅ እንዴ? ሳቅ ዴቭ፣ ችግር የለውም ሀና ኔ አይ ማሚና ዳዲ። እኔ በጣም ደህና ነኝ። አንተ እንዴት ነህ? በጣም አስጨነቅከኝ እኮ። አትፍረጅብኝ እኔ ቆንጆ፣ ወድጄ እኮ አይደል። ለዛ እኮ ነው እየተረዳው ያለሁት እንጂማ እንዳጠፋፍ ቢሆን እንደዚህ አልቀበልም ነበር። ምን ታደርጊ ነበር? እሱን ማን የነበርኩም አውቀው። የምር ግን ስላየሁ በጣም ደስ ብሎኛል። እኔም በጣም ደስ ብሎኛል። በጣም ነበር የናፈች። እንደውም አኩርፌያለሁ። ለምን? እንዴት ይህ ሁሉ ጊዜ ስጠፋ ትናፍቀኛለች ብለህ እንኳን አታስብም? እንደምትናፍቅኝ የማላስብ መስሎ። ስቀልድ ነው፣ አትጨነቅ። ለምን ቆም ከምኖረ የድንብ ኖረ ይሻል። ደስ ይላል። ዛሬ ከምንም በላይ በጣም ደስ ብሎኛል። ምን ተገኝቶ ተረዳኸኛ? ከዚህ በላይ የሚያስደስት ምን አለ ብለን ባለመረዳት ይህን ያላሰቀችሻል አለ አይደል? የልጅቷን ማንነት ልነግር ስሞክር አልረዳም ስላልከኝ ትንሽ ከፍቶኝ። ስለዚህ ይቅርታ መጠየቅ ይኖርብሃል እያልሽ ነው? ካቀፍከኝ ይበቃኛል። እርግጠኛ ነሽ? አዎ እርግጠኛ ነኝ። ጥሩ፣ እንደዛ ከሆነ
መጀመሪያ የሆነ ዘፈን ዘፈኝልኝና ለይቅርታም ለሽልማትም የሚሆን በደም ባርግ ያቅርሻል። እርግጠኛ ነህ? አሚገብ አልተፈጠረም ሰው የለህም ማምሳያ የቁንጅና ጣሪያ የውበት ማሰያ በሰፈሩ ሁሉ የሚያማምር ሞልቶ ውበት እንዳርማ የሚታየው ጉልቶ የንጉስ ግርማ አለ አንገት የሚያስደፋ ቃል ምስክር ነው ውበት እንዳልጠፋ። ቅልቅ ከዚህ በላይ ከሆነ ኦቨር ዶ ዞን ብለና ደፍተ ያለለ እናንተ ለማስጨነቅ ነው የሁሉ ዋጋ መከፈል። እኛ ምን ጨነቀው? አንተ አንድ ነገር ማድረግ ስትችል ብቻ ነው። ምንድነው? ውጪ ሄደ ከመነው ለመታከም ፍቃደኛ ከሆንክ እመነኝ፣ እኔም ቤተሰቦችን በፍጹም አንጨነቅም። አሁንም እንኳን መጣጤ ስለሱ ላወራሽ ነው። ብቻ ተስማምቻለሁ እንዳትለኝ። ምን መሰለሽ፣ እኔ በህይወት ቆሜ ከመሞት ይልቅ በስጋ ሞት እንመርጣለሁ። ምን ማለት ነው? ማለትማ እኔ በህይወት እያለሁ አንቺ ሌላ ሰው ሆነሽ ከማይ እዚሁ አይንሽን እያየሁ በሞት ይሻለኛል። ወይ ስለምንድን ነው የምታወራው? በጣም እያስጨነከኝ ያለው። ምን መሰለሽ፣ ለህክምና ውጭ ሀገር ሂጄ ታክሜ እስክድን ድረስ ብሩክ ማስታወስ ችሎ አንቺ ደግሞ ወደ እሱ ብትመላሽ ከዛ ደግሞ አስቢው እኔ ስመለስ ምን ያህል ስቃይ ውስጥ ልገባ እንደምችል። እናማ ይህንን ከማይ አይንሽን እያየው በሞት ይሻለኛል። በጣም ትገርማለሽ። ቆይ ለሞትም ለመዳንም ምክንያት እኔን እያደረግከኝ ነው? እንግዲህ እንደዛ መሆኑ እሺ፣ ምን እንዳደርግልህ ነው የምትፈልገው? እንደምሻለሁ አንድ ነገር ቃል ከገባሽልኝ ህክምናው እንሄዳለን። ምን አይነት ቃል? ምን አይነት መሰለሽ፣ አንዴ ውጭ ሀገር ሂጄ ታክሜ እስክድን ድረስ የፈጀውን ያህል ጊዜ ቢፈጅ የምታገቢው እኔን እንደሆነ በፈጣሪ ስም ቃል እንድትገቢልኝ ይፈልጋሉ። ያኔ እኔም ነጻ ሆኜ ህክምና እሄዳለሁ። በጣም ከባድ ጥያቄ እኮ ነው እየጠየከኝ ያለከው። አዝናለሁ እንግዲህ አሁን ይህ ማድረግ ካልቻልሽ እዚሁ አይንሽን እያየሁ ብሞት ይሻለኛል። ቃል ሲገባውልህ ነገር አንድ የሚቀረኝ ነገር አለ አይደል? እኔም እኮ ዝም ስትይ ልታረሳሽኝ የሞከርሽ መስሎኝ ነበር። እኔ ፊዮሪ ነኝ አንተን ማስረሳ? ሆ እንደውም አሪፍ ነገር ይችላለሁ። ግን ደግሞ ሰርፕራይዝ ነው። ሰርፕራይዝ? ሰርፕራይዝ ማወቅ ይቻላል? ስንማ ገምተ ነው። እኔማ ምን አውቄ ነው የምገምተው? ዝም ብለህ ገምት፣ ችግር የለም። በእናትሽ አንቺ ቤት ነው ብዬሽ። ዙፋኔ ደስተኛ አታባክ ነው አንገሪ። ይህ ግምት እንደማልወድ ታውቂ የለ ነው ዙፋኔ። እንደውም በቃ ተው እሺ። ምን ነው ዝም አልሽ? ጥያቄው በጣም ከብዶኝ ነው። በቃ አትጨነቂ፣
ዝምታሽን ካለ መስማማት ወስዷል። እሺ እሺ ምን እሺ እሺ ተስማምቻለሁ። ምን እርግጠኛ ነሽ? አንቺ እርግጠኛ ነኝ። አይኔ ያየ ማስተሞዝም በያለኝ። አንኒ ድኜ ከተመለስኩ ህክምና ይፈጆን ያል ጊዜ ቢፈጅ የምታገቢው ነኝ እንደሆነ በፈጣሪ ስም ቃል ተገበያለሽ? እስቲ ድሮም በኔና በቼኩሌት እንደማጨክኛ ቃሉ አንቺ አኔ ቆም ቻለለው ፊዮሪ አንቺ አኔ አና አይደለም ፊዮሪ እኮ ነኝ። ዙፋኔ ቆይ ደህና አይደለም? ዙፋኔ ቆይ እያሳውስክ ነው እንዴ? ዙፋኔ አኔ ፊዮሪ እኮ ነኝ። Funny.